ከልቅሶ ያልወጣዉ የኦሮሞ ፖለቲካ በክንፉ አሰፋ መራራውን እውነታ ሰምቶ በሐዘን ድባብ የማይዋጥ ሰብአዊነት የነጠፈበትና ለሌላ ዙር የመንጋ ዘመቻ ያደፈጸ መሆን አለበት። ከኦሮሚያ ክልል የሚወጡ የሰቆቃ ድምጾችን ማዳመጥ ራስን ወደ መጥላት ይገፋል፣ ዘመኑን ያስወቅሳል፣ በአገር ተስፋ ያስቆርጣል። ቅድሚያቶቻችን ምን በደል እንደሰሩ አላወቅንም ይላሉ የኢዮብን ትዕግስት የተቸሩ የሚመስሉት አዛውንት። ከአንደበታቸው ከሚሰሙት ቃላት ይልቅ በአይኖቻቸው የሚጎርፉ እንባ የወረደውን ግፍና ስቃይ ጮክ ብሎ ይናገራል። የትውልድ ግን ምን አደረገ ሲሉም ለአመታት ምላሽ ያላገኘ ጥያቄ ያነሳሉ። የሻሸመኔው ሉሲ አካዳሚ ቤት ባለቤት አቶ ዮሐንስ ወልዴ እኚህ ሰው ምድራዊውን ሲኦል ለአፍታም ቢሆን ቀምሰው ተመልሰዋል። የደረሰባቸውን ልብ ሰባሪ ታሪክ እያዳመጥኩ ቢሆንም ቅሉ የመከራውን ክብደት ለመረዳት በእሳቱ መለብለብ መጠየቁን ግን አልዘነጋሁትም። ቅርብ ጊዜ ወዲህ በፖለቲካ ቁማርተኞች ሴራ የምድራችን የገሃነም ቅርንጫፍ ጽሕፈት ቤት ለመሆን በተገደደችው ኦሮሚያ ያፈሩትን ሀብትና ንብረት በሙሉ በአንዲት የተረገመች ጀንበር አጥተዋል። ይህም ሁሉ የአዛውንቱን ንግግር በጥሞና ያዳመጠም ጭንቀታቸውን በደረሰባቸው ጉዳትና የመንፈስ ስብራት ሳይሆን ደዋዛ እየጠፋ ባለው የአንድ ትውልድ እጣ ፈንታ ስለመሆኑ መረዳት አይቸግረውም። ፈተናው በትናንት ታሪክ ዛሬን የመኖር ጉዳይ ብቻ ቢሆን እንዳው ገብስ በሆነ ነበር። ለዘመናት የተሰበከው የሐሰት ትርክት ሀረርን በጥላት አይን የሚመለከት በባሌና አርሲ ከአባቶቹ ተፋቅረው የኖሩ ወገኖቹን የሚያሳድድ ዳያቶች ለአባ ጅፋር ባደሩ ኢትዮጵያውያን ላይ ቢላ የሚስል አቃፊውን ቦረና ለጸብ የሚያነሳሳ በአብዲስ አጋ መሬት ዘረኝነትን የሚተክል ከአገሬ ቱሉ እትብት ልዩነት የሚፈለፍል ትውልድ አፍርቷል። የድህረ 83ቱ ቁቤ ጄኔሬሽን አንድን ህዝብ የጥፋት እዳ ተሸካሚ አድርጎ ፈርጆታል። ሜንጫ መዘው አንገት መቅላት ሙዝ ከመላጥ ቀሎታል። ታሪክና ቅርስ ማፍረስን እንደ መዝናኛ ቆጥሮታል። የአቶ ዮሐንስ ወልዴን ብሶት ወለድ ንግግርን በጥሞና የተከታተለ ህዝብን በጥላት በሚፈርጅ የትምህርት ፖሊሲ የታነጸ ወጣት ይህን ቢያደርግ አትደነቁ የሚል እንደሆነ ይገነዘባል። ያልተዘራ አይታጨድምና ወጣቶቹ ትምህርት ቤት ሲያፈርሱ ታሪካቸውን የተሸከመውን ቅርስ ማውደማቸውን ያወቁ አይመስልም። የገዛ ሀገራቸውን የአቢሲኒያን ኢምፓየር እየተባሉ በተሰበኩት የጥላቻ ሙቀት ተነድተው ለጥፋት ሲሮጡ ቅርንጫፍ ላይ ተንጠልጥሎ ዛፍ ከሚቆርጥ ምስኪን ሰው አለመለየታቸው የሚነግራቸው የለም። አገሪቱ በአደገኛ ብሔራዊ ኪሳራ መነክሯ የማይካድበት ደረጃ ላይ ደርሷል። ስለ መፍትሄው ከመናገራችን በፊት ይህ ስህተት ከየት ይጀምራል ብሎ መጠየቅ ይቀድማል። ፖለቲካውን የእርስ በርስ መጠፋፊያ ያደረገው ውስጥ ምክንያት ለመመልከት ከመንደርደር ዘር ተኮር ብያኔውን በትምህርት ስርዓቱ ጠልቃ መግባቱን መፈተሽ ግድ ይላል። ይህ ሲሆን ነው ስሁት ምንጮች፣ አፈታሪኮች፣ ለመታገያ የተፈበረኩት አጀንዳዎችና መሰል ትርክቶች በትምህርት ፖሊሲው የመቀጠላቸው እውነታ ፍንተው የሚለው። በእርግጥም ታሪክ የፖለቲካ እስረኛ ሲሆን ለምን ብሎ የሚጠይቅና የሚያገናዘበ ትውልድ መፍጠር አለመቻሉ ሳይንሳዊ ሀቅ ነው። ታሪክ በበጎም ይሁን በክፉ መተርጎሙ እንደተጠበቀ ሆኖ ታሪክን ስንማርበት እንጂ ስንኖርበት የከፋ መዘዝ እንዳለው ማስታወሱ ጠቃሚ ነው። አብዛኛው የኦሮሞ ፖለቲከኛና ልሂቅ የቀደምቱን ትውልድ ኃጢአት እንዲሸከም ወለድ አግድ የያዘው ማህበረሰብ አለ። ለዚህም ነው ኮሽ ባለ ቁጥር በመንጋ ፍርድ በቀጥታ ለመዝመት ያልተደናገረው። የቁቤ ጄኔሬሽን በጸረ ኢትዮጵያ ተኮትኩቶ ለማደጉ ከአቶ ሌንጮ ባቲ የበለጠ ምስክር ከወዴት አለ? ሌንጮ ከ50 ዓመቱ የኦነግ ትግል በኋላ ያፈረጡት ደረቅ ሀቅ የብዙሃነትን ጥያቄ በከፊልም ቢሆን ይመልሳል። ደ ኦሮሞ ብሔርተኛ ኦሮሞን ከፍ ለማድረግ ኢትዮጵያን መግደል ዲኮንስትራክት ነበረብን፣ ኢትዮጵያ እኛን ገድላለች በማለት አሁን ደግሞ ኢትዮጵያ መነሳት ሪኮንስትራክት መደረግ አለበት እንላለን። የአንጋፋው ፖለቲከኛ መልእክት በቀላል አማርኛ ለፖለቲካ ስንል ዋሽተናል፣ ለፖለቲካ ስንል ኢትዮጵያን ክደናል የሚል መሆኑ ግልጽ ነው። ትንሽ መዘግየቱ እንጂ ሂሳቸውን መዋጣቸው ትልቅ ነገር ነው። የሐሰት ትርክቱ ሰለባዎችን ወደ ትክክለኛው ትርክት መመለሱ ግን ሂስን እንደ መዋጥ በአጭር ጊዜ የሚሳካ አይመስለኝም። በሰሞነኛው ቀውስ ኢትዮጵያ ዳውን ዳውን እያለ አገሪቱን እስከ ማፍረስ ለተለጠጠው ዓላማ አደባባይ መውጣቱ የትርክቱን ጥልቀትና የህመሙን ደረጃ ያረዳናል። ነገር በሁለት ይጸናልና ኦቦ ለምኑ መገርሳ እርስ በርስ እንጠፋፋ ዘንድ ብዙ ተሰርቷል ያሉበት አውድ ይህን ምስክርነት ያጸነዋል። የሰው ልጅን ከሰብአዊ ምግባሩ አላቆት
አውሬ የማድረግ ዘመቻ መቼም ጤናማ አምሮ ያለው ሰው የራሱን ቄ ለማጥፋት ዕውቀት የቀሰመበትን ትምህርት ቤት ለማፍረስ የሚታከምበትን ክሊኒክ ለማቃጠል የሚገለገልበትን ተቋም ለማውደም ዲህ አይጣደፍም። ብዙ ጊዜ የሚዘነጋው ግን አግሪቱንና ህዝቦቿን ወደዚህ ቅርቃር ያስገቡትን ጭምር የእዳው ተሽካሚ የመሆናቸው እውነታ ነው። ከሰሞነኛው አመጽ እና እልቂት በተአምር የተረፉ ግፉዓን በመገናኛ ብዙሃን በደላቸውን ለመናገር ሲፈሩ እንኳን ታዝበናል። ደፍረው ከተናገሩትም ስማቸው እንዲገለጽ የማይፈልጉት ይበዛሉ። ፍርሃታቸው መንግስትም ቢሆን የአባት ነው፣ የመንደር አራጆችን ሆነ እንጂ። አንድ ሰው ጎረቤቱን በዚህ ደረጃ መፍራት ጀምር የመኖር ዋስትናው፣ የዜግነት ጥቅሙ፣ የባለ ሀገርነት መብቱ ያለፍቃድ ማስረከቡን ያስተውለዋል። የወደመው የሉሲ አካዳሚ ባለቤት አቶ ዮሐንስ ደፍረው ሲናገሩ መሬት ላይ የተኛ ወድቃለሁ ብሎ አይፈራም ቢልን ያስታውሰናል። እኔ ሰው ከዚህ በኋላ የሚያጡት ነገር የለም፣ መንጋው ከስትንፋሳቸው በቀር ሁለ ነገራቸውን በመንጠቅ አስከፊውን የበደል ጽዋ አስጎንጭቷቸዋልና። የሆነ ሆኖ ቄሮም አልከው ፎሌ ጃራም ብለው ሸኔ ትውልዱ በኦሮሚያ ምድር ያፈሰሰው ደም በምንም አይነት ዋጋ አይተመንም። በኦሮሞ ህዝብ ስም መፈጸሙ ግን ልብ ይሰብራል። በታሪክ መዝገብ ዝንተ ዓለም የሚኖረው ይህ ከባድ ስህተት ያንን ታላቅ ህዝብ የሚመጥንም የሚወክልም አይደለምና የቆቤ ጄኔሬሽን በዚህ መልክ የመቅረጹ ስራ በማስተሮቹ መስፈርት ተሳክቷል። የሴቶችንና የህፃናትን አንገት መቅላት፣ ህፃናትን ደመራ ማድረግ እንደ አፓረንትሺፕ ተቆጥሮ ትውልዱን የመመረዙ የፖለቲካ ጨዋታ መነሻ እንጂ መድረሻ ባለመሆኑ የቁልቁለቱ ጉዞ ግን እዚህ አያበቃም። ህሌቱ የተቀመረው ለ4 ኪሎ መውጫ እርካብ ነው። ስለሆነ ይህም ሆነ በእስካሁኑ ጉዞ ያሳረፉት ክፉ አሻራ በቃላት ከሚገለጸው በላይ ቢሆንም እንዳሰቡት አለመስመሩ እርግጥ ነው። ወትሮም ዘርን ተንተርሰው የሚነሱ ቡድኖች ብሶትን እያጎሉ ከማስለቀስ እጁን አውጥቶም ሆነ በድምፁ ያልወከላቸውን ህብረተሰብ አሳንሶ ከማቅረብ ሌላ ለዘውጉ የሚጠቅም በጎ ራዕይ የላቸውም። ለህዝብ ጥያቄ የሚከራከሩበትም ሞግተው የሚረቱበት ሀሳብ ጋርም አይተዋወቁም። ዘርን ከዘር እየመዘኑ ደምን ከደም እየለኩ የራስን ከማግዘፍ የሌላውን ከማኮሰስ ባለፈ ለሀሳብ ተኮር የፉክክር ፖለቲካ ፍጹም ጨዋ ናቸው። የስልጣን ባለቤትነቱ ሲረጋገጥ ደግሞ እንደ እባብ ቆዳቸውን ቀይረው የኦሮሞ ህዝብ ጥያቄ አልተመለሰም የሚል ውሃ የማያነሳ አመክንዮ ይዘዋል። ማህበረሰቡ ጥያቄውን ቆጥሮ ያስከበራቸው መቼና ምን የሚል እንደሆነ ቢነግሩን ጥሩ ነበር። ያልተመለሰውም ከተመለሰው ለይተው ቢያብራሩልን ለመፍትሄው በተባበርናቸው ነበር። ከዚህ ባለፈ ታሪክ የምናውቃቸው የክልልነት፣ ራስን በራስ የማስተዳደር፣ በአፍ መፍቻ ቋንቋ የመማር፣ የመዳኘትና ሌሎች አጀንዳዎች በዘመነ ኦህዴድ ተተግብረዋል። የቀረው ጀዋር መሐመድን ወይም ዳውድ ኢብሳን የሚኒሊክ ዙፋን ላይ ማስቀመጥ ነው። እሱም ቢሆን ከታገሱ፣ ለህግ ከተገዙ ምርጫ የሚባል አቋራጭ መንገድ አለው። በዛሬቱ ኢትዮጵያ የፖለቲካ አሰላለፍ የኦሮሞ ተወላጆች የመሪነቱን ስፍራ መያዛቸው፣ የኦሮሞ ጠቅላይ ሚኒስትር ኢትዮጵያን በመምራቱ ከኦሮሞ ልሂቃንና ከህወሓት በቀር ቅሬታ ያሰማ መኖሩን ግን አላውቅም። እንዲህ አይነቱ በገዛ ወንድም ላይ አይንን ማቅላት ለኦሮሞ ፖለቲከኞች አዲስ አይደለም። በእርስ በእርስ ቅናት፣ ምቀኝነት፣ ራስ ወዳድነት ሲበላሉ ለመቆየታቸው የአያሌ ምሁራን የጥናት ወረቀቶች ይመሰክራሉ። የችግሩ መነሻው ደግሞ የሀሳብ ልዩነት አይደለም፣ የመንደር የወንዝ ልጅነት እንጂ። ጠቅላይ ሚኒስትር አብይ አህመድ የቅናትና ምቀኝነት ፖለቲካ ትልቁ ፈተና እንደሆነባቸው በአደባባይ የተናገሩበት ገፊ ምክንያትም ይሄው ነው። የሚመዝኗቸው ባስገኙት ውጤት ወይም ባጠፉት ጥፋት አይደለም። ሲከሷቸውም የምንሰማው ደማቸው ውስጥ ባለው የኦሮሞነት መጠን ነው። የደምና የአጥንት ቆጠራው አባዜ እንወክለዋለን ከሚሉት ማህበረሰብ ይልቅ ጎጥ እንደሚያለባቸው ይነግረናል። ይህም አይነቱ ወንዝ ተኮር ፖለቲካ በኦሮምኛ ገንዱማ ይሉታል። የገንዱማ ፖለቲካ ቀድሞ የነበረው መንግስታዊ አፈናም የበረታ ነው። ከአስከፊ የጭቆና ስርዓት ለመለቀቅ የተከፈለውን ዋጋ ችላ ብለው የጀመሩት የጎንዮሽ ትግል ረጅም ርቀት ባያስኬድም የእርስ በርስ ሽኩቻው ጦስ ግን ለሌላው መትረፉ አልቀረም። የኦሮሞ ተወላጅ አገረ ማስተዳደር ሲጀምር የገንዱማ ፖለቲካ እግር አውጥቶ ብቅ እንደሚል ቀደሞ ምልክቶች ነበሩ። ነፍሱን ይማረውና ድምፃዊ ሀጫሉ ሁንዴሳም በየጎጡ ስለሚፈትረው የወንዝ የፖለቲካ ስጋትና ፈተና በቃለ ምልልሱ ገልጾታል። ህዝባችንን ተባብረን ወደ ተሻለ ኑሮ እናሻግረው ከማለት ይልቅ አንዱ የበለጠ ታግያለሁና የበለጠ ይገባኛል ሲል፣ ሌላው ደግሞ መሪ መሆን ያለበት የእኔ ጎሳ ነው የሚል መስመር ረግጦ ቆሟል።
ከሽኩቻው ጀርባ ያፈጠጠው ገመና አደባባይ እንዳይወጣ ቀደም ብለው ከተመከሩ ምክረ ሐሳቦች አንዱ የውህደት አጀንዳ ነው። በዶክተር አብይ የሚመረው ለውጥ ግን ገና ዳዴ ማለት ሲጀምር ጋዲሳ ሆገንሳ ኦሮሞ በሚል መጠሪያ የኦሮሞ ፓርቲዎችን በአንድ ላይ የሚያዋይ ፎረም ለመመስረት በጠቅላይ ሚኒስትር ጽህፈት ቤት ለቀናት ውይይት ካሄዷል። ሁሉን አቃፊ ነው በተባለው ጋዲሳ ሆገንሳም ተስማምተው ከተፈራረሙት ውስጥ ኦዴፓ፣ ኦፌኮ፣ የአቶ ዳውድ ኦነግና የአቶ ሌንጮ ለታ ኦዴግ ይገኙበታል። ፎረሙ ጫፍ ሳይደርስ በጭልፊቶች ተጠለፈ እንጂ አላማው ሰባቱ የኦሮሞ ድርጅቶች ተዋህደው አብረው ለመስለቅ ነበር። በኦሮሞ ፈረስት የሰከሩ ጠላፊዎች እንቅስቃሴውን ከቤተ መንግስት ወደ ኢሊሌ ሆቴል ጎተቱት። በመጨረሻም በስካይላይት ሆቴል ሲያንጓልሉት ቆይተው አጨናገፉት። ስብስቡ ከቤተ መንግስት ተጠልፎ ከተወሰደ በኋላ መሃል መንገድ ላይ እንዲቆም ከመደረጉ ሚስጥር አደባባይ አልወጣም። የሴራውን ቅንብር ለመርዳት በስካይላይት ሆቴል በተዘጋጀ ፊርማ ስነስርዓት ከሰባቱ ፓርቲዎች ሊቀ መናብርት ሁለቱ አለመጋበዛቸውን ማየት በቂ ነው። ይህ የሆነበት ምክንያት ምናልባትም የተገፉት ሁለቱ መሪዎች የኦሮሞ ህዝብ ችግር በኢትዮጵያ ማዕቀፍ ውስጥ ይፈታል የሚለው የፓን ኢትዮጵያን ፍልስፍና ማመናቸው ሊሆን ይችላል። ዶክተር አብይ አህመድ እና ፕሮፌሰር መራራ ጉዲና ናቸው። ፕሮፌሰር መራራ በ11ኛው ሰዓት እንዲጠሩ ተደረገም። የመጨረሻ ዓላማው ጠቅላይ ሚኒስትሩን ያላካተተ ውህደት ይፋ አድርጎ እሳቸውን በኦሮሞ ህብረተሰብ ማሳጣት ላይ ያተኮረ ሴራ ነበር። ዶክተር አብይ በፊርማው ላይ በራሳቸው ተነሳሽነት በመገኘት የተሸረበውን አምክነው ጨዋታውን ቀይረውታል። በወቅቱ ጠላፊዎቹን በጭንቅላታቸው ያቆመ ጥቁር እንግዳ እንደነበሩ አስተውሳሉ። ጋዲሳ ሆገንሳ ኦሮሞ እዚያው መቅረቱን የምንረዳው ደግሞ ከስካይላይቱ ፊርማ በኋላ የውሃ ሽታ ሆኖ መቅረቱ ነው። ከዚህ ቀጥሎ የሰማነው ሶስት የኦሮሞ ፖለቲካ ድርጅቶች ለመተባበር ተስማሙ ተብሎ የተናፈሰውን ነው። ጀዋር መሐመድ ያቀፈው ኦፌኮ፣ የዳውድ ኦነግና የጀነራል ከማል ገልቹ ፓርቲ ዋነኞቹ ነበሩ። የስምምነቱ ዜና ገና ብቅጦ ሳይሰማ ጀነራል ከማል ገልቹ እነ ጀዋር ሀሳቤን ጠለፉ ሲሉ ጸቡን በሰበር ነግረውናል። አንዱ በሌላው መቃብር ላይ ቆሞ የፖለቲካ ቁመናውን ለማንጻት መጣሩ አዲስ አይደለም። የዛሬውን ለየት የሚያደርገው ከጎበዝ አለቆቹ ብዛት በተጨማሪ የግንኙነትም ሆነ የስምሪቱ ሂደት በቴክኖሎጂ መደገፉ ነው። ይህ ደግሞ አንደኛውን ያጎለዋል። የጎጥ መጓተቱን ለመፍታት ታሪክን የኋሊት መመልከቱ ጠቃሚ ነው። የነ ኃይሌ ፊዳ ዘመን ዋነኛ ማሳያ ይሆናል። የወለጋ ተወላጁ ባሮ ቱምሳ በምስራቅ ኢትዮጵያ እንቅስቃሴ የነበረውን የኦነግ ተዋጊ ኃይል ተቀላቅለው ሲታገሉ በገዛ ጓዳቸው ተመተው ወድቀዋል። ገዳዩ ደግሞ የኦነጉ ጃራ አባ ገዳ ናቸው። ሻምበል ፍቅረስላሴ ወልደየስም የእኛና አብዮቱ በሚል ርዕስ ባሳተሙት መጽሐፍ ይህንን ሁነት አስረግጠውታል። ባሮ ቱምሳ ረጅም እህልም አንግበው ባጭሩ ከተቀጩ የብሔሩ ፖለቲከኞች አንዱ ናቸው። ፕሮፌሰር መራራ ጉዲና ግን ይህንን አይቀበሉትም። በመስታወት ቤት የሚኖር በሌሎች ላይ አስቀድሙ ድንጋይ አይወረውርም የሚል ርዕስ በጦቢያ መጽሔት ባስነበቡት ረጅምና ተከታታይ መጣጥፍ ባሮ በደርግ ለመሾም ደጅ ይጠኑ እንደነበር ከማስታወሳቸውም በላይ ጀነራል ታደሰ ብሩና ኮሎኔል ኃይሉ ረጋሳ በደርግ እንዲገደሉ ስለማድረጋቸው ፍንጭ ሰጥተዋል። የኦሮሞን ፖለቲከኝነት ለማጠናከር በሜንጫና ቱለማ መረዳጃ ማህበር ስር በህቡ ይታገሉ ከነበሩ ታዋቂ ሰዎች ጀነራል ታደሰ ብሩ አንዱ ናቸው። እኒህ የጦር መኮንን የስልጣን እንጂ የብሔር ጥያቄ ኑሯቸው አያውቅም የሚለውን ምስክርነት ከፕሮፌሰር መራራ ማህደረ ሳነብ ትንፋሼ ቀጥ ሊል እንደነበር ዛሬ ድረስ አይረሳኝም። ጀዋር መሐመድ በሚሊኒየም አዳራሽ በተዘጋጀለት የእንኳን ደህና መጣህ ፕሮግራም ላይ እኛ የጃር አባገዳ ልጆች ነን ሲል የጃራን ፈለግ መከተሉን አብስሮናል። ሰሞነኛው ግርግር እንደ ደራሽ ውሃ ከተፍ ያለው በግብታዊ ቅጽበት አይደለም የሚለውን መከራከሪያም ውሃ የሚያነሳው ለዚህ ነው። ወቅት ጠብቆ የሚነሳ የተደራጀ ኃይል ስለመኖሩ የብሔሩ ፖለቲካዊ ተለምዶ ያስረግጣል። ከአቃቤ ሕግ እንደተሰማው ደግሞ ክብሪቱን የጫረችው የአቶ በቀለ ገርባ ስልክ የከሳሽ ምስክር ሆናለች። የብሔሩ ፖለቲካ አንድ ወደፊት ከተራመደ በራሱ ኃይል ሁለት ወደኋላ ይጎትታል። የኦሮሞ ኢሌቶች አሁንም የችግሩን ስረ ምክንያት በማፈን ጣታቸውን ወደ ሌላ መጠቆማቸውን አላቁም። አብዛኞቹ የብሔር ድርጅቶች የፖለቲካ መንገዳቸው ሀ ብለው የሚጀምሩት አማራን ከኦሮሞ እያነጻጸሩና አጼ ምኒልክ አፍ መፍቻ እያደረጉ በመሆኑ አሁናዊ ውግዘት የሚደነቅም የሚያስደነግጥም አይደለም። እነርሱ ዛሬም የሚያለቅሱለት ለመፍትሄ ሳይሆን በምናብ በፈጠሩት ችግር ላይ ተከትረው ነው።
ወጣቱ ባጠመቀው የሐሰት ትርክት ተበረዞ ከሰባዊነት የወጣ ድርጊት ሲፈጽም የደስታቸው ጥግ የመናሩ መነሻም ይሄ ነው። ለወጣቱ ስራ ፈጥረው መልካም የታሪክ ራፊ ከማኖር ይልቅ በመንጫና ሚስማር የሚታወስ አስከፊ ቆሽቶ እንዲያልፍ አድርገውታል። ገጀራስሎ ድንጋይ አሽሎ የሚጠብቅ ትውልድ የሚበላው ሲያጣ ነገ ራሳቸውን እንደሚውጥ የገፈቱ ቅማሽ ከሆኑ ሸዋ ኦሮሞዎች እንኳን መማር ተስኗቸዋል። በሚኒሊክ ሙት መንፈስ በትርጉም አልባ አህዳዊ ክስ አሁንም ፍራሻን ጥፈው ያለቅሳሉ። የመነቸከው የብሔር ጭቆና ትርክት ደግሞ ሙሾ ማውረጃ ነው። በርግጥ ረጅሙ የኢትዮጵያ ታሪክ እንከን የለሽ ነው ብሎ መከራከር አይቻልም። ኃጢአቱ የእጁ ቄስ ቅኔው ቢጎርልበት ቀረርቶ ሞላበት እንደሚባለው በሀገረ መንግስቱ የተከሰሱት ጉድፎችን በፍጥራ ወሬ አለቅጥ አግንነውና አንሻፈው ለሴራ ፖለቲካ ማዋላቸው ነው። የአጭር ጊዜ ትልማቸውን እውን ለማድረግ አንድነትን በሚያነውር አብሮነትን በሚሸርሽር አሻጥር መጠመዳቸው ነው። የሶስት ዓመቱ የፖለቲካ ጉዞ አብዝቶ የተፈተነው ህዝባዊ መንፈስ በሶት ትርክት መበከሉ ብቻ አይደለም። የትርክቱን ጭብጥ በመተግበር ሂሳብ ለማወራረድ የሄዱበት እርቀትም ታሳቢ ይሆናል። የኦሮሞ ኢሊት ከዚህ አይነት የዜሮ ድምር ፖለቲካ መውጣት አልቻለም። ትልቁ ምክንያት የጥያቄው አልፋና ኦሜጋ የሚኒሊክ ቤተ መንግስት በማድረጉ ብቻ ነው። አገርን መምራት መንግስትን እንደ መቃወም ቀላል ያለመሆኑን ግና በውል አልተገነዘቡትም። ጠቅላይ ሚኒስትሩ አሁን ባለው ሁኔታ ኢትዮጵያን መምራት 1 ሚሊዮን ጉንዳን ተሸክሞ መሄድ ነው ሲሉ የወንበሩን አታካችነት የገለጹበት አውድ ለተረዳው የሚችለው በአንዲት ጉንዳን ሱሪውን ያወለቀ ሰው ብቻ ነው። የዘውግ ፖለቲካን ማራመድ ለብዙሃኑ ገና ያልተገለጠ ጥቅም ሊኖረው ይችላል። ሰዎቹ የመረጡበት ምክንያት ግን ግልጽ እየሆነ መጥቷል። ወጣቱን ኃይል በሐሳብና በፖለቲካ ርዕዮተ ዓለም ከማደራጀት ይልቅ በዚህ መንገድ መንዳቱ በእጅጉ ይቀላል። ሙሾ እያወረዱ መንጋን ማስለቀስ አንድ ነገር ነው። በኢትዮጵያ ስሪት ውስጥ የኦሮሞን ሚና ማሳነስ ማህበረሰቡ ለባንዲራው የከፈለውን ጀግንነት መካድና ኢትዮጵያን እንደ አገር ማንኳሰስ ግን ሁለት እርምጃ ማያስኬድም። 5000 ወጣት ገብረን ያገኘነው ለውጥ ነው ብለውናል። ዛሬ ላይ ተመልሰው ልክ እናስገባቸዋለን ሲሉ ከነበረው ኃይል ጋር በስትራቴጂያዊ አጋርነት ጋብቻ ፈጽመው የኦቦና የአቦይን ትግል ለማፈርጠም ከሆነ ያንን ሁሉ ወጣት ማስጨረሱ ለምን አስፈለገ ብዬ ጠይቃለሁ። ከፍትህ መጽሄት የተወሰደ